ልክ የዛሬ 10 አመት መጋቢት 4 ቀን 2003 ዓመተ ምህረት ግንባታው የተጀመረው ታላቁ የኢትዮጵያ ዳሴ ግድብ 10 አመታትን አስቆጥሯል። ይህ በኢትዮጵያውያን የተጀመረው ታላቁ የኢትዮጵያ ዳሴ ግድብ በሀገሪቱ ህዝቦች ላይ አንድነትንና እንችላለን የሚል ስሜትን የፈጠረ ግድብም ነው። በዚህም ሁሉም የህብረተሰብ ክፍል በሚባል ደረጃ ያቀሙን ያህል ተሳትፎ ያደረገበት ግድብ ነው። የተማሪዎችም ተሳትፎ ደግሞ የማይናቅ ሚና እንዳለው ይታመናል። እኛም በሐዋሳ ከተማ በሚገኙ ትምህርት ቤቶች የቦናፋይድ የመጀመሪያ ደረጃ ትምህርት ቤትና የሰንሻይን አንደኛ ደረጃና ሁለተኛ ሳይክል ትምህርት ቤት በመገኘት ተማሪዎች ስለ ታላቁ ህዳሴ ግድብ ያላቸውን ግንዛቤ እንዲሁም ስለ ግድቡ በምን መልኩ ተሳትፎ ሲያደርጉ እንደነበር አነጋግረናል። ህዳሴን ግድብ ለየት የሚያደርገው ደግሞ በእኛ በኢትዮጵያ ወይም ብቻ መሰራቱ ነው። ስለዚህ በእኛው የተጀመረውን ነገር በእኛው ጨርሰን ለእኛም እንደ ልዩ ቅርስ እንይዘዋለን ማለት ነው። አባይ ለእኔ ማለት ለኢትዮጵያ የተሰጣት ሀብታ ነው። ለእኔ ደግሞ የተፈጥሮ ጸጋ እንደመሆኑ ለኢትዮጵያ ለእኔም ሀብቴ ነው። አባይ ማለት የእኛ የወደፊት ብሩህ ተስፋችን ነው፣ የኢትዮጵያ በሙሉ። አባይ ደግሞ በብዛት የሚያገለግለው እንጨት ተሸክሞ ለሚሄዱ ለሚንከራተቱ እናቶች ነውና አባይን ማስገደብ መጨረስ አለብን። አባይ ማለት ለኔ እንግዲህ አባይ የኢትዮጵያችን ነው፣ ከኢትዮጵያ የኢትዮጵያ ሀብት ነው። አባይ የራሳችን ነው። አባይ ለኔ ኩራቴ ነው፣ የብዙሃን ብርሃን ስለሆነ ሁሉ ሰዎች ኤሌክትሪክ እንዲያገኙ ስለሚረዳ አባይ ለኔ ኩራቴ ነው። አቶ ፋሪስ ኃይሌና መምህር ቢኒያም ወንድሙ የሰንሻይን አንደኛ ደረጃና ሁለተኛ ሳይክል ትምህርት ቤት ርዕሰ መምህርና የቦናፋይድ የመጀመሪያ ደረጃ ትምህርት ቤት ምክትል ርዕሰ መምህር ናቸው። እነሱ እንደሚሉትም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ ጀምሮ በመምህራንም ሆነ በተማሪዎች በኩል ተሳትፎ የተደረገበት ቢሆንም ግንባታው መጀመሩ እንችላለን የሚል ስሜት እየፈጠረ ነው ብለዋል። ግድቡ ላይ ያለው መልእክት አሁን ባለንበት ሁኔታ ወላጅን ማህበረሰብን አድሬስ በሚያደርግ መልኩ ልጆቹ ጋር ተጽዕኖ የሚፈጥሩ መልእክቶችን፣ የኔነት ስሜትን፣ ሀገራዊ ፍቅርን፣ በተለይ ደግሞ የኢትዮጵያዊነት ስሜትን ልጆቹ ጋር የመፍጠር ስራ እንደ ተቋም ትምህርት ቤታችን እየሰራ ነው ያለው። በቀጣይም ይሄንን ነገር ነው አጠናክረን የምንቀጥለው። ልጆቹም ይሄ ነው ያላቸው ስሜት። ተማሪዎቻችንም ስነ ቃሉን ግጥሙን ከማስተማር በዘለለ አባይ ተግባር መሆኑን ማሳየት መቻል አለብን። ተግባር መሆኑን ልናሳይ የምንችለው ምን በማድረግ ነው? ያ ሁሉም ያለውን ከአቅሙ በማውጣት በመገደብ ልጆቻችንም ደግሞ ወደፊት ለእንደዚህ አይነት ዓላማ እንዲተባበሩ በማሳየት ሲደረግም እንደዚህ ብታደርግ አገርን ታሳድጋለህ የሚል ነገር በማድረግ እስከሚያልቅ ድረስ አስተዋጽኦ በማድረግ ትውልድ በመገንባትም የራሳችንም አስተዋጽኦ በማበርከት አባይን እስከ መጨረሻው እስከ ጥጉ ዳር ልናደርስለት ይገባል። ታዲያ በዚህ መልኩ ግንባታው እየተከናወነ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አንድነትን ከማጠናከር ባለፍ የኩራታችን ምንጭ ነው የሚሉት ተማሪዎቹ ግድቡ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። የኔ ቤተሰቦች አሁን ለአባይ አስተዋጽኦ ሲያደርጉ አይቻለሁ። ልክ እንደዛው ሁሉም ቤተሰብ ለአባይ አስተዋጽኦ ያደርግ፣ ተገድቦ ያልቃል። ለእኛም ለእናቶቻችንም ይህንን ሁሉ መከራ ያስቆምና እናቶቻችንም ብዙ ተጠቃሚ እንዲሆኑ እኛም ሀገራችንም እንድንበለጽግ ያደርጋል። በገንዘብ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል፣ በብዙ ነገሮች፣ በእውቀት ሀገሬን በመደገፍ ሊሆን ይችላል። ብዙ ነገር በቃ አባይ እንደግፋለሁ። ተማሪዎች እዛም ደርሰው መስራት ባይችሉም እዚሁ በመዝሙር በተለያዩ ነገሮች መደገፍ እንዳለባቸው አባይ የበለጠ ግድብ ሆኖ ለእኛ ለኢትዮጵያችን ጥሩ ምርት ስለሚያደርስ ሁላችንም መስጠት አለብን። እኔ በበኩሌ የማደርጋቸው ነገሮች ውስጥ አንዱ ቦንድ በመግዛትና ለአባይ የሚያስፈልጉ ነገሮችን አረጋለሁ። ተማሪዎችም እንዲያደርጉ ፈልገው ጠንክረው ተምረው አባይ እንዲቀደም ማድረግ አለባቸው። አሁን 10ኛ ዓመቱ ስለሆነ ለግድቡ ገና እየተሰራና ስላላለቀ ተማሪዎች ለግድቡ ትንሽ ብር መስጠት አለባት። ታላቁ የኢትዮጵያ ህዳሴ ግድብ ግንባታም ዘንድሮ 10ኛ ዓመቱን በማስመልከት በተለያዩ ዝግጅቶች እየተከበረ ይገኛል። አባይን ማናለለኛ ከኛ መላህን